አክብሮታዊ ሰላምታችን በእያላችሁበት ይድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ረቡዕ የሸገር ታይምስ ዕለታዊ ዜናዎች እንደሚከተለው ተዘጋጅቷል። በዜናችን የምዳሰሱ አበይት ነጥቦችን አስቀድመን እናስተዋውቃችሁ። ድንገተኛው የጠቅላይ ሚኒስትር አብይ ጉዞ ወደ ናይጄሪያ። ጠቅላይ ሚኒስትር አብይ በናይጄሪያው መሪ የተገባላቸው ቃል ኪዳን በዜናችን ይዳሰሳል። ፕሬዝዳንት ኢሳያስ አፈወርቂ ስለ ሶስተኛው ዙር ጦርነት ትላንት በአስመራ ከተማ በይፋ ሲናገሩ ተደምጠዋል። አቶ ኢሳያስ አፈወርቂ ከጠቅላይ ሚኒስትር አብይ የተለዩበት አንገብጋቢ አቋም ሌላኛው በዜናችን የምዳሰስ ጉዳይ ነው። ከሰሞኑ ተጠልፎ የተባለው የህወሓት ዝግስብሰባ በአስመራ የደህንነት ክንፍ ተጋልጧል ሌላኛው ጉዳያችን ነው። አብን በስራ አስፈጻሚው ደሳሌ ጫኔ ካባልነት መነሳት ዙሪያ እውቅና ያለኝም ሲል ምላሽ ሰጥቷል። ሌሎችም ጉዳዮችን ወራናል። የሰማችሁ ነብራችሁ ድትቆዩ ባክብሮት ጋብዘን ወደ ቀዳሚው ጉዳያችን አመራን። ድንገተኛው የጠቅላይ ሚኒስትር አብይ አህመድ ጉዞ ወደ ናይጄሪያ። ጠቅላይ ሚኒስትር አብይ በናይጄሪያ የተገባላቸው ቃል ኪዳን። ጠቅላይ ሚኒስትር አብይ አህመድና ቀዳማዊ እመቤት ዝናሽ ታያቸው ከከፍተኛ ልዑካን ቡድናቸው ጋር ለሁለት ቀናት ይፋዊ የሥራ ጉብኝት ለማድረግ በናይጄሪያ አቡጃ ከተማ ተገኝተው ሥራቸውን ጀምረዋል። ጠቅላይ ሚኒስትር አብይ በናይጄሪያ ቆይታቸውም ከሀገሪቱ ፕሬዝዳንት ሙሐመዱ ቡሃሪ ጋር በሁለትዮሽና አህጉራዊ ጉዳዮች ዙሪያ ይመክራሉ ተብሎ እንደሚጠበቅ ከጠቅላይ ሚኒስትር ጽህፈት ቤት የተገኘ መረጃ ያመለክታል። የጠቅላይ ሚኒስትር ጉብኝት ድንገተኛ ከመሆኑ ጋር ተያይዘው የጉዟቸው ዓላማ ሚሊዮናል የሚለውን ጉዳይ በተመለከተ መላምቶች እየተሰጡ ይገኛል። ከጠቅላይ ሚኒስትሩ ጋር የማዕድን ሚኒስትሩ ኢንጂነር ታከለ ኡማ፣ የኢንዱስትሪ ሚኒስትሩ መላኩ አለበል፣ የመንግስት ቃል አቀባይ ዶክተር ለገሰ ቱሉ እንደዚሁም የውጭ ጉዳይ ሚኒስትር ዴኤታው አምባሳደር ሬድዋን ሁሴን አብረው ተጉዘዋል። ከነዚህ የልዑካን ቡድን አባላት መካተት ጋር በተያያዘም የንግድና ኢንቨስትመንት ስምምነቶች ሊፈረሙ እንደሚችሉ ይጠበቃል ተብሏል። ናይጄሪያ እጅግ ግዙፍ ሀብት እያፈሰችበት የምትገኘው የማዕድን ዘርፍም ለኢትዮጵያ ትምህርት የሚሰጥበት ጉዞ እንደሆነ ነው የተነገረው። በማዕድን ሀብቷ ረብጣ ገንዘብ የምታፈሰው ናይጄሪያ ኢትዮጵያ ለምዶን እንደምታካፍል ይጠበቃል። በተለይ ደግሞ በኢትዮጵያ ምስራቃዊ ክፍል እንደሚገኝ የተረጋገጠለትን የነዳጅ ሀብት በተመለከተ በተፈጥሮ ጋዝና በድፍድፍ ነዳጅ ዘይት ምርቷ በዓለማችን ከሚጠቀሱ ሀገራት ተርታ የምትመደበው ናይጄሪያ ኢትዮጵያ በምስራቃዊ ክፍል እንዳገኘችው ያረጋገጠችለትን የነዳጅ ሀብት በተመለከተ ከ10 አመታት በላይ እጅግ ከፍተኛ የሆነ መዋለ ንዋይ እንደዚህም ጉልበት ብታፈስም እስከዛሬ ድረስ ጠብ ያለ ትሩፋትን ማግኘት አልቻለችም። በአንጻሩ ናይጄሪያ በተፈጥሮ ጋዝና በነዳጅ ዘይት ሀብቷ በዓለማችን ከሚጠቀሱ ሀገራት መካከል ከቀዳሚዎቹ ተርታ ትመደባለች። ተከትሎ አቡጃ ለአዲስ አበባ የምታበረከተው እጅግ ጥብቅ ምክር አለ ተብሎም ይጠበቃል። ከዚህ ውጪም አሊኮ ዳንጎቲን የመሰሉ ጉምቱ ባለሀብቶች በኢትዮጵያ የጀመሩትን የኢንቨስትመንት እንቅስቃሴ እንዲያስፋፉ የዶክተር አብይ ልዑክ ጥያቄ አቅርቧል ተብሎ ይጠበቃል። በአፍሪካ የግዙፉ ኢኮኖሚ ባለቤት የሆነችው ናይጄሪያ ዶክተር አብይ ያለፈው ዓመት ምርጫን አሸንፈው የቀጣዩ 5 ዓመት የአራት ኪሎ ስልጣናቸውን ሲያረጋግጡ ፕሬዚደንቱ ሙሐመድ ቡሃሪ አዲስ አበባ በተካሄደው የዶክተር አብይ በዓለ ሲመት ተገኝተው አጋርነታቸውን በይፋ ካረጋገጡ የአፍሪካ መሪዎች መካከል ከጥቂቶች የሚመደቡ ናቸው። ለዚህም ሲባል ጠቅላይ ሚኒስትሩ የቀጣይ 5 ዓመታት የኢትዮጵያ ጠቅላይ ሚኒስትር መሆናቸውን ካረጋገጡ በኋላ የመጀመሪያውን ጉብኝት በአፍሪካ ናይጄሪያ ማድረጋቸው የዚህ አንዱ ማሳያ ነው ተብሎ እየተነገረ ነው። ወደ ሁለተኛ ጉዳያችን አመራን። ፕሬዝዳንት ኢሳያስ አፈወርቂ ስለ ሶስተኛው ጦርነት በስጋት ተሞልተው ተናግረዋል። አቶ ኢሳያስ ከአብይ የተለዩበት አንገብጋቢ አቋምም በትላንቱ የአስመራው ንግግራቸው በይፋ ተገልጧል። አቶ ኢሳያስ አፈወርቂ አሜሪካ በታይዋን አሳባ ከቻይና ጋር ልትፈጥር የምትችለው ተጨማሪ ጦርነት ከሩሲያና ከዩክሬን ጦርነት የባሰ ሊሆን እንደሚችል ስጋት አለኝ ሲሉ ተደምጠዋል። ከቀዝቃዛው ጦርነት ማክተም በኋላ በአሜሪካ የሚመራው የምዕራቡ ክፍል የአሜሪካ ሕዝብንም ሆነ የምዕራቡን ዓለም የማይወክል አደገኛ አካሄድ ነው ሲሉ ወርፈውታል። ዓለም የኛ ይሆናል፣ በሁሉም ዘርፍ ያለን ሀያልነት ተገዳዳሪ አይኖረው ብለው የምዕራቡ ዓለም ኃይሎች እንደተነሱ ጠቅሰው በዚህም ኤርትራ ላይ የተጣለው ማዕቀቦችን ከመተቸት አልፈው ለሩሲያና ዩክሬን ጦርነት አሜሪካ ተጠያቂ ሆነች ሲሉ ተደምጠዋል። አቶ ኢሳያስ ሲቀጥሉ የአፈና ፖሊሲ አሜሪካ እንደምትከተልና ይህንን ፖሊሲዋን ሩሲያን ለመቆጣጠር እንደዋለችውም ጠቅሰዋል። የሩሲያ የቅርብ ጎረቤቶች የሆኑ የምስራቅ አውሮፓ ሀገራት እንደ እጅ አዙር መጠቀሚያ እንደዋሉም በንግግራቸው አንስተዋል። ይህ ፖሊሲ ባለፉት 30 ዓመታት ያልሰራ አካሄድ ሲሉም ተችተውታል። ማስፈራራት፣ መቅጣት፣ ሞረር፣ ስም ማጠልሸት፣ ማዕቀብ መጣል፣ ሰብአዊ መብትን እንደ መሳሪያ መጠቀም አልሰራም ሲሉም ነው በይፋ የተደመጡት። በእጅ አዙር የምጣኔ ሀብት ጫና ለማሳደር ከሩሲያ በተጨማሪ ቻይና ላይም እንደተቃጣም ገልጸዋል። ታይዋንና ሆንግ ኮንግ እንደዚሁም በአጠቃላይ እስያ ያሉ ሀገራት እንደ መሳሪያ ለመጠቀም ተሞክሯል። ይህም ከሩሲያ ቢበልጥ እንጂ የማይተናነስ ቀውስ ያስከትላል ባይ ናቸው አቶ ኢሳያስ አፈወርቂ። ፕሬዚደንቱ ጠቅለል አድርገውም ዓለም አቀፍ ሕግጋት የሚከበርበት፣ ማዕቀቦች የሚቀለበሱበት፣ ዓለም አቀፍ ፍትሐዊ የሀብት ክፍፍል የሚረጋገጥበት፣ ሉዓላዊ ሀገራት የማይገረሰሱበት፣ እንደዚሁም ሀገራዊ ቀጠናዊና አህጉራዊ ትብብር የሚደረጁበት ዓለም መገንባትን እንደ አማራጭ አቅርበዋል። ኤርትራ የአፍሪካ ቀንድ
መረጋጋት ማረጋጋት የሀገር ግንባታ ወነኛ ማጠጠኛ እንደሆነም በ31ኛው የሀገራቸው የነጻነት በዓል ላይ ባደረጉት ንግግር የተቀሰሱት ሌላኛ ጉዳይ ነው። ለአብነት ያክል የአፍሪካ ቀንድ ሰላምና መረጋጋት የሩሲያና የዩክሬን ጦርነት እንደዚሁም የምዕራባውያን ጫና ይገኝበታል። የቀጠናውን መረጋጋት ማስጠበቅ የጋራ ትብብርን ማጠናከርና በሉዓላዊ ሀገራት መካከል ትስስርና እድገትን ማረጋጋት የሀገር ግንባታው ወነኛ ማጠጠኛ ነው የሚከተላል ሲሉ ነው የተደመጡት። የውስጥና የውጭ አፍራሽ አጀንዳዎች ባሏቸው ጉዳዮች መሰረትም የጎረቤት ሀገራት ዜጎች እንደሚፈተኑም አቶ ኢሳያስ በንግግራቸው ተክሷል። ከቀጠናው ባለፈ አፍሪካን እንደ ሀገር ቀጠና ትስስሮችን ማጠናከር እንዳለባት ተክሰው ይህ የምርጫ ጉዳይ ሳይሆን እጅግ አስፈላጊ ነው ሲሉም አጽንኦት ሰጥተውበታል። የኤርትራ መንግስት ለቀጠና ትስስር ግባት እንዳፈሰሰ ከዚህ ባሻገርም ለጋራ የመጣና ብትድገት ለጸረ ሽብር ትግልና ብሔራዊ ደህንነት ስጋትን ለመቀልበስም እንደሚተጋ ፕሬዝዳንቱ ተናግረዋል። ከዚህ ጋር በተያያዘ የተጠለፈውን የህዋት ዝግስብሰባ እናገራቸው በሚስጥራዊ የህዋት ስብሰባ የተሳተፉ ሰዎች ስም ዝርዝርም እያነጋገረ ይገኛል። የኤርትራው የደነት ክንፍ ዛሬ ባወጣው ጥብቅ መረጃ ከሰሞኑ የህዋት አጋሮች በዙም ሚስጥራዊ ስብሰባ አካሂደዋል። በዚህ ጥብቅ ስብሰባ የህዋት ከፍተኛ አመራሮች ሰሞኑን በኢንተርኔት በተለያዩ ሀገራት ከሚኖሩ የዲጂታል ወያና ባላት ጋራ መገናኘታቸውን ደርሼበታለሁ ባይ ነው። የዚህ ስብሰባ አላማ የተቀናጀ የመረጃ ጦርነት በመክፈት በኢትዮጵያና ኤርትራ ላይ መዝመት ነው ይላል። በተለይም የአማራ ህዝብ ላይ ያተኮረ የፖለቲካ ጦዘት መንዛት ዋነኛ አላማው ነው ብለዋል። ከዚህ ባሻገር ደግሞ ኢትዮ ፎረም ሬዮት ሚዲያና ኢትዮ 360 የተባሉ የበይነ መረብ ሚዲያዎችን ጨምሮ ባርማዶ ከሚገኙ ሌሎች የህዋት አመራሮች ጋራ ተገናኝተው በመወያየት የዚህን ሰሞነኛ የመረጃ ጦርነት መጀመራቸውን ነው የደነት ክንፍ ቢሮ የተከሰው። ለዚህ ደግሞ ሬዮት በሚባል የሚታወቀው ሚዲያ በቴድሮ ጸጋዬ በኩል በኤርትራ ህዝብ ላይ የተሰማው ሰሞነኛ እጅግ አሳፋሪ ዘለፋና ውርጅብኝ አንዱ ነው ሲል ተከሰውታል። ከዚህ ባለፈም ኢትዮ 360 የተባለው የበይነ መረብ መገናኛ ብዙሃን በአማራ ክልል መሬት አንቀጥቅጥ አመጽ እንዲቀሰቀስ እያካሄዱት የሚገኙትን ዘመቻ ለአብነት የተቀሰ ጉዳይ ነው። አብን በስራ አስፈጻሚው ደሳለኝ ጫኔ ከአባልነት መነሳት ዙሪያ መረጃ የለኝም ሲል አልጣጥሎታል። የአማራ ብሔራዊ ንቅናቄ አብን ስራ አስፈጻሚ አባሉና የቀድሞው የንቅናቄ ሊቀመንበር የነበሩት ዶክተር ደሳለኝ ጫኔ በትላንትናው ዕለት በተረጋገጠ የፌስቡክ ገጻቸው ባሰፈሩት መልእክት በገዛ ፈቃዳቸው ከስራ አስፈጻሚ ኮሚቴ ተነስቻለሁ ማለታቸው ይታወቃል። ዶክተሩ ንቅናቄው ባለፈው የካቲት ወር ባካሄደው የአስፈጻሚ ተሐድሶ በቀጣይ 3 ወራት ተከናውኖ አዳዲስ አመራሮች እስኪመረጡ ድረስ ከ2 እስከ 3 ወር ባልበለጠ ጊዜ ወደ ስራ አስፈጻሚ እንድመለስ ፓርቲ ወስኖ ነበር ባይ ናቸው። ለመመለሱ ፍላጎት ባይኖረኝም የፓርቲ ውሳኔ በመሆኑ ተቀብዬ ቆይቻለሁ ማለት ዶክተር ደሳለኝ ወደፊት በመግለጽው ባሉትና አሁን ባልዘረዘሩት ምክንያት ከስራ አስፈጻሚ አባልነቴ ራሴን አግልያለሁ ሲሉ ትላንት ምሽት ይፋ አድርገው ነበር። የአብን ጽፈት ቤት ኃላፊ ዶክተር ቴድሮስ ኃይለማርያም በጉዳዩ ዙሪያ በሰጡት ምላሽ የዶክተር ደሳለኝን ከስራ አስፈጻሚነት መነሳት ጉዳይ የአብን ስራ አስፈጻሚ ውይይት አላካሄደበትም ሲሉ ምላሽ ሰጥተዋል። ከጥቂት ሳምንታት በፊት አብን ለህዝብ ተወካዮች ምክር ቤት አባሉ ክርስቲያን ታደለ ማስጠንቀቂያ ማውጣቱ የሚታወስ ነው። ከዚህ ባለፈም የፓርቲውን የአመራር መዋቅር በአቋራጭ ሊጠልፉ ሲሉ ደርሸባቸዋል ያላቸውን ሌሎች የአብን አመራሮችን ከስራ ማገዱም የሚታወስ ነው። በመጨረሻም አንድ የባህር ማዶ ጉዳይ እንጨምርላችሁ። ሰሜን ኮሪያ አንድ አህጉር አቋራጭ ባሊስቲክ ሚሳይልን ጨምሮ 3 የባሊስቲክ ሚሳይሎችን ማስወንጨፏን ጎረቤቷ ደቡብ ኮሪያ አስታውቃለች። ሴኡል መጀመሪያ ላይ ያስወነጨፈችው አህጉር አቋራጭ ባሊስቲክ ሚሳይል መሆኑ የተገመተ ሲሆን 540 ኪሎ ሜትር ገደማ የተጓዘ መሆኑን የደቡብ ኮሪያ ጦር ጠቅላይ አዛዥ በመግለጫቸው አስታውቋል። ሁለተኛው ሚሳይል ከመሬት በ20 ኪሎ ሜትር ከፍታ ላይ በመብረር ላይ ያለ ከእይታ መሰወሩን ያስታወቀችው ደቡብ ኮሪያ ሶስተኛው ሚሳይል ደግሞ በ60 ኪሎ ሜትር ከፍታ 760 ኪሎ ሜትሮችን ያክል መጓዙን ነው ያስታወቀችው። የጃፓን መከላከያ ሚኒስቴር በቶኪዮ በሰጠው መግለጫ ሰሜን ኮሪያ አዲስ ያስወነጨፈቻቸው ሚሳይሎች ያልተለመደ አይነት ፍጥነት እንደተስተዋለባቸው ነው ያስታወቁት። ሰሜን ኮሪያ ሚሳይሎች ከተነጨፉ በኋላ አቅጣጫቸውን በመቀየር እንዲንቀሳቀሱ የሚያስችሉ ቴክኖሎጂዎችን እየገነባች ስለመሆኑ ነው የተነገረው። ከነዚህ ውስጥ ሃይፐርሶኒክ ግሊድ ቴክኖሎጂ አንዱ ሲሆን ይህ ቴክኖሎጂ ሚሳይሎችን በአየር መቃወሚያ ስርዓቶች ለመምታት አደጋች ያደርገዋል ነው የተባለው። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግናለን። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።